የልደት መንገድ ተጀመረ አምላክ ፈቃድ በከበረ አዲስ ምዕራፍ አዲስ ደስታ ተገመደ ላይፈታ እንደዛ የጸና ከላይ ያልበቀለ ከሾህ ከአረም ላይ የተዘራ ከእውነት ፍሬ የሚያባብል ውዴ ፍቅሬ የማይደበዝዝ የማይቋረጥ ከዛሬው በላይ ነገ የሚጣፍጥ ሁሌም ሙሽራ ሁሌም አበባ የማይጠወልግ በረከት ይግባ እንዳረገው ሱፍ እንደ ቤሎዋ እንዳጎረስካት እንደ ጉርሻዋ ከፍ ከፍ ይበል ሁሌም ፍቅራችሁ እንደተነሳው እንደ ጽዋችሁ የደስታ ቀን ነው የምን ዝምታ ይደበላለቅ መሬት ይመታ ምስክሮቹ የሙስሮቹ ወዳጅ ቤተሰብ እስኪ እናያችሁ የመስከረም አደይ የበጋ ጨረቃ መውደድሽ አለልኝ እኔ አልሞትም በቃ እንኳን ኖረሽልኝ ደስ ያሰኘሽ ስቀሽ ያከምሽኝ አቅፈሽ ያደስሽኝ ከአንቺ ጋራ መሆን በምናብ ሽርሽር መፍትሄ ስቃይ ነው ህመምን የሚሽር የኔ ጠይም ውበት የኔ ጠይም ዓለም የኔ ጠይም ዕጣ የኔ ጠይም ቀለም የኔ ጠይም ውበት የኔ ጠይም ዓለም የኔ ጠይም ዕጣ የኔ ጠይም ቀለም ለዓለም ማስታወሻ ከነፍስ ከሚያርቅ ትሕትናሽ ዕጣ ነው ለጽድቅ የሚዳርግ አንዴ ወደ ናፍቆት አንዴ ወደ ትዝታ ሳይሆን በትካዜ ሲሆን በፈገግታ በሀሳብ ወዲያ ወዲህ እመላለሳለሁ አንቺን በልቤ ውስጥ በደጋ ቆያለሁ የኔ ጠይም ውበት የኔ ጠይም ዓለም የኔ ጠይም ዕጣ የኔ ጠይም ቀለም የኔ ጠይም ውበት የኔ ጠይም ዓለም የኔ ጠይም ዕጣ የኔ ጠይም ቀለም ምን ያህል ባምንሽ ነው ምን ያህል ብወድሽ ሆዴ ባዶ እስኪቀር ሁሉን የምነግርሽ ናፍቆት ኩርፊያ ንዴት ተስፋ እርቅ ደስታ ሰው ታረጊኛለሽ ከስር የተፈታ የኔ ጠይም ውበት የኔ ጠይም ዓለም የኔ ጠይም ዕጣ የኔ ጠይም
የኔ ጠይም ዓለም የኔ ጠይም እንታ የኔ ጠይም ቀለም የኔ ጠይም ውበት የኔ ጠይም ዓለም ዘመመው ቤቴ ማልኩልሽ በስምሽ ስም የለኝ ስሜ ነሽ ተመኘው አንቺ ጋራ የፍቅር ቤት ልሰራ ማልኩልሽ በስምሽ ስም የለኝ ስሜ ነሽ ተመኘው ካንቺ ጋራ የፍቅር ቤት ልሰራ አዲስ ነው የጀመርነው አውቃለሁ ይህን ጉዞ ያብዛልን በረከቱን ማን ወድቆ ፍቅርን ይዞ ምኞቴ ተሳክቶልኝ የፍቅር ምርቃቴ ተድሬ ካንቺ ጋራ ናፈቀኝ መግባት ቤቴ ስዳክር በፍለጋ ቃሌ ወጥቶ እስክደርስ ወደ አንቺ ጋር ልቤ ተናገረ አፍ አውጥቶ ሙላቴ እንደሆንሽ አንቺ አይቶ ያየሽን አይኔን ሳሚው እሱ ነው መሰረቴ ከልቤ ያደረሰው ስምሽን ላንደበቴ እጄንም እንዳትለቂኝ አቅፎሻል ልቤን ሰምቶ ሊያረጅ ነው ያጠበቀሽ በፍቅር ተወዳጅቶ ለስለስ ይዘህ በጊዜ ድረስ ወንድምዬ ወንድም አበባ ይዘህ በጊዜ ግባ ሙሽርዬ ጋልበህ በፈረስ ይዘህ በጊዜ ድረስ ሙሽርዬ ጋልበህ በፈረስ ይዘህ በጊዜ ድረስ ሙሽርዬ ሙሽራ አዲሱ ይዘህ በማርቸዲሱ ሙሽርዬ ሙሽራ አዲሱ ይዘህ በማርቸዲሱ አናስገባም ሰርገኛን ደጅተኛ አላስገባም በሬን ሙሽራውን አላስገባም በሮን ሙሽሪትን
ከሙዚህ ሰብር ያስገባህ ይኸውልህ ሙዚህ ሰበረልህ ይኸውልህ ሙዚህ ሰበረልህ አቦ ያዝሪ ሙሽርዬ ሙሽራ ደሽ በሩን ስወጣ ታጅቤ በአበባ እቤት ስገባ በወዳጅ በዘመድ ታጅበን በልልታ በሆታ ታጅበን ታየኛል መቼም የዚያን ቀን ሙሽራዬ ሲባል ለማምቀን በቬሎ ስወጣ ታጅቤ በአበባ እቤት ስገባ ሲመጣ ሰርገኛ ብሉ ጠጡ እያለ ሲጨነቅ ቤተኛ በሚዜ አጀብደም ቀን ታጅበን ስንወጣ ያሰኛል ሁልጊዜ ደጋግሞ በመጣ ዘመድ ቤተሰብ ወገን ሲከበን ወዳጅ ጎረቤት ወጥቶ ሲሸኘን ዓለምሽ ዛሬ ነው ዛሬ ነው ዛሬ ሲባል ሲዘፈን ሲሰማ ወሬ እናት አባት ግን ሲመርቁኝ ወልደሽ ለመሳም ያብቃሽ ሲሉኝ ወዳጅ ዘመዱ ሲያሞካሸኝ እስከ መጨረሻው ይስመር ሲሉኝ ታየኝ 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 ቸር ያግባሽ ሲሉኝ ያልምድሽ ሲሉኝ እልልታ ታየኝ ጭፈራ ታየኝ አይዋ
ያበቡ ፍሬዎቻችን ሙሽሪት ሙሽራው ይኸው ተሳስረዋል ሙሽሪት ሙሽራው በቃ ተሳስረዋል አንድ ሆነው ሊኖሩ ትዳር መስርተዋል አንድ ሆነው ሊኖሩ ትዳር መስርተዋል ፍቅር እንዲህ ነው ፍቅር እንዲህ ነው እንደ ሙሽሮች ላደለው ፍቅር እንዲህ ነው ይሄ ፍቅራችሁ ዘላለም ይኑር አብሯችሁ ይሄ ፍቅራችሁ እንግዲህ ሙሽሪት መባልሽ ቀረ ወይዘሪት እንግዲህ ሙሽሪት እንግዲህ ሙሽራው አባወራ ነው በተራው እንግዲህ ሙሽራው ውቤ ከረሜላ ውቤ ከረሜላ ውቤ ከረሜላ ውቤ ከረሜላ ትዳራችሁ ይጣፍጥ እንደ ማር ወለላ እንደ ከረሜላ
ትከልክሏል በፍቅር ማርኮ ልቧን የገዛ ኩራት ክብሯ ነው ስጡት ይውሰዳል ሚስቱን እንዳገር የማያስደፍር ጀግና ነው ባሏ የማያሳፍር ይበልጣል እንጂ ከጸቡ ፍቅሩ የጀግና ልጅ ነው ጥምትም ከዘሮ አባው ጃልዬ አባው ጃልዬ አባው ጃልዬ አባው ጃልዬ ያሆይ ያሆ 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 ወይኔ አስተፈስህ መምህሩን ወይኔ አስተፈስህ መምህሩን ወይኔ አስተፈስህ መምህሩን ወይኔ
ጸንተው እንዲኖሩ ፍቅር ላስተማሩ ወይኔ አስተፈሰ መምህሩ ወይኔ አስተፈሰ መምህሩ የወይን አበባ የወይን አበባ ሙሽራው በፈረስ ታጅቦ ሲገባ የወይን አበባ የወይን አረገ የወይን አረገ አሸኟትም ወይ በሄዱ አይደለም ወይ አትሸኙትም ወይ ሊሄድ አይደለም ወይ ሊሄድ አይደለም ወይ ሊሄዱ አይደለም ወይ በሉን ሸኛቸው ጎጆች ናቸው አዲስ ቤተሰሪ ጎጆች ናቸው እንመርቃቸው ብለን ያዘልቃቸው በአዲሱ ቤት ልጅ ይፈንጭበት የዛሬ ዓመት ሁኜ ልጅ እናት የዛሬ ዓመት ሁኔ ልጅ አባት ለክርስትና ለልደት ደግሞ ያደርሰን ለከርሞ አለ ገና የሚዜዋም አለ ገና የሚዜውም አለ ገና የእህቶቿም አለ ገና የወንድሟም አለ ገና የእህቶቹም አለ ገና የወንድሙም አለ ገና የአጃቢውም አለ ገና የአጃቢዋም አለ ገና አለ ገና ከእንግዲህ ብቸኝነት ቀረ ያሳቡ የልቡ ሰመረ የሰላሙን ባለቤት የደስታውን ኩራት ክብሩን ጋሻውን መከታውን ሰጥቶታቸው ከእንግዲህ ብቸኝነት ቀረ ያሳቧ የልቧ ሰመረ የሰላሟን ባለቤት የደስታዋን ኩራት ክብሯን ጋሻዋን መከታዋን ሰጥቶታቸው ዘላለም ይትባረክ እንደ አብርሃም ቃል ገባው በሰው ፊት ይኸው በአደባባይ ያንቺ ሌላ ላላይ የሱ ፈቃድ ሆኖ አንቺን አግኝቻለሁ ምን እፈልጋለሁ መቼና
ውስጥ ነው እዚህ በሩ ድረስ ነው ማማዛጋ Çok güzel bir maç. Çok.
ጊዜዎችን ተባካችሁ ተቀመጡ። ከፍ በሉ። እልልታው ቢቀጥል ደስ ይለኛል። ሙዚቃውን ያቀንኩት እልልታውን ለመስማት ነውና እስቲ እልል እንበል።
አይደለም በላው። እሺ በድጋሚ ለሙሽሪትና ለሙሽራው እንኳን ደስ አላችሁ፣ እንኳን ለዚህ ክብር አበቃችሁ እያለን እስቲ እናንተን በጉጉት ሲጠብቁ ለነበሩት ቤተሰብ ዘመድ ዝቅ ብላችሁ ሰላምታ ትሰጡልናላችሁ። ዝቅ ብላችሁ ከወገባችሁ ዝቅ ብላችሁ እንዴት ነው? እልልታ እልልታ እልልታ። አሁንም ይደገማል። እስቲ ድገሙላቸው። ደስ አላላቸው መሰለኝ። እልልታ እልልታ እልልታ። እጅግ እናመሰግናለን። እሺ ፕሮግራማችን ይቀጥላል በደመቀ ሁኔታ። እንኳን ደህና መጣችሁ ክቡራንና ክቡራት ታዳሚዎቻችን። አሁን ከዚህ በመቀጠል ልዩ እንግዶች ይኖሩናል። መስከረም 4 2025 ዓ.ም ጋብቻቸው በደመቀ ሁኔታ በታላቁ ደብር በቦሌ መድኃኔዓለም ቤተክርስቲያን በስርዓተ ተክሊል በማከናወን እንዲሁም በዛው ዕለት መቄዶንያ በመገኘት ከአረጋውያን ጋር ሰፊ ፕሮግራም አድርገው እንግዶቻቸውን እዛው በማስተናገድ የሰርግ ፕሮግራማቸውን እጅግ በአማረ ሁኔታ የከወኑት የሙሽሪት ወንድም አቶ ዳዊት ብሩ እና ወይዘሮ ፊዮና ውድዬ በሙሽሪት አባት ቄስ አቢ ዘሪሁን እና በወይዘሮ አገርነሽ ተገኝ እንዲሁም በአቶ ሙላት ብሩ እና ወይዘሮ ሄለን አጎስ ጋባዥነት እዚህ ማዕከላችን ተገኝተዋል። እንግዶቻችን ዛሬ እንግዳ ብቻ ሳይሆኑ የዞሩ እንግዶቻቸውን ይጋብዛሉ። እስኪ ሁላችሁ እንኳን ደስ አላችሁ በሉ እንግዶቻችንን ለአቶ ዳዊትና ፊዮና። እሺ ሁላችሁንም ገብተው በኋላ ይተዋወቋቸዋል። አሁን ከዚህ በመቀጠል የምናደርገው የታላቁ ደብር የቅዱስ ዑራኤል ዋና አስተዳዳሪ አባ ኪዳነ ማርያም ዮሴፍ የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ዋና አስተዳዳሪ ፕሮግራማችንን በጸሎት ይከፍቱልናል። ከዛም ማዕዱን ባርከው ቀጥታ ወደ ማዕዱ እንሄዳለን ማለት ነው። የተከበራቸው ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ በዚህ ቀን ጋብቻ የፈጸማችሁ ሙሽሮች፣ የሙሽሮች ቤተሰቦች፣ በዚህ አዳራሽ ውስጥ የታደማችሁ ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? ሰላምታው አሁንም ጸጥታውን ስላላስከበረ እንደገና እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ለዚህ ሰዓት ያደረሰን በዚህ በደስታ ተሰባስበን እንድናመሰግነው የወንድሞቻችንን የቤተሰቦቻችንን ደስታ እንድንካፈል የፈቀደልን አምላክ ስሙ ለዘላለም የተመሰገነ ይሁን። መሰረቱ እግዚአብሔርን ማመስገን ነው አይደል? ስለ ሁሉም ነገር ስለተደረገልን ይህችን ሰዓት ስለፈቀደልን የመጀመሪያው እግዚአብሔርን ማመስገን ነው። የጋብቻው መሰረት እግዚአብሔር ስለሆነ የፈጠረ ያሳደገ ሀሳባቸውን በዚህ ደረጃ አሳድጎ የሙሽራውንና የሙሽሪትን ፈቃድ እግዚአብሔር ባርኮ ለዚህ ስላደረሰ መጀመሪያ ሁላችሁም እግዚአብሔርን አመስግኑት። የቀደሙ ምስጋናና ይሄ ምስጋና ይለያያል። የቀደሙ ምስጋና ለሙሽሮች ነው። አሁን ግን ስለፈቀደልን ያለ እግዚአብሔር ፈቃድ አይሆንም አይደለም? ይቻላል። ሁሉም ነገር የሚፈቀደው ከእግዚአብሔር ሲሆን እና አሳድጎ ለዚህ ማድረሱ የሁላችን ደስታ መሆኑ ቀላል አይደለም። በቀሲስ አቢይ እንዲሁም በሙሽራው ቤተሰቦች በሁሉም የተደረገው የእግዚአብሔር ፈቃድ ስለሆነ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ሲናገር በማቴዎስ ወንጌል ምዕራፍ 19 ቁጥር 3 ጀምሮ እንዲህ ብሏል። ጋብቻ የተከበረ ነው።
የተከበረ ነው የተባለበት ዋና ዓላማው የሁሉም መሰረት ስለሆነ ነው። ጋብቻ ካልተባረከ ጥሩ ዜጋ አይገኝም፣ ቤተ ክርስቲያን አትከብርበትም፣ ሀገር አይከብርበትም፣ ጤናማ ነገር አይገኝም እና ይሄ የተባረከ ከሆነ ግን ከተባረከ ዘር የተባረከ ነገር ማግኘት ይገባል። ለዚህ ነው መጀመሪያ እግዚአብሔርን የምናመሰግነው። ጋብቻ ሲከበር፣ ጋብቻ መልካም ሲሆን፣ ጋብቻው እግዚአብሔር ሲኖርበት ከዚያ የሚገኘው ደግሞ የተባረከ ይሆናል ማለት ነው እና እንደ ኢትዮጵያውያን እንደ ኦርቶዶክሳውያን ጋብቻ ክቡር ነው። ጋብቻ የተቀደሰ ነው። ጋብቻ በትኩረት የሚታይ ነው። ለዚህ ነው ግራና ቀኝ ዘመድ አዝማድ ተሰባስበው ደስታውንም ሀሳቡንም ሁሉንም የሚገልጽበት ትልቅ ተቋም ስለሆነ ነውና እንዲህ አይነት ስርዓት ቤተሰብ ያገናኛል፣ እግዚአብሔር እንዲመሰገን ያደርጋል፣ ለሙሽሮቹ ደግሞ ያጸናቸዋል ማለት ነው። ስለዚህ የእግዚአብሔር ልጆች በዚህ ያላችሁ ሁላችሁ እንደ ቤተ ክርስቲያን ጋብቻ ቅዱስ ነው፣ ጋብቻ ክቡር ነው፣ ጋብቻ ልዩ ነው፣ ጋብቻ ትልቅ በረከት የሚገኝበት ነው። ከላይ ደስታውን ልናይ እንችል ይሆናል። ነገር ግን ከዚያም አለፍ ብሎ እግዚአብሔር የሚገለጥበት ነው፣ እግዚአብሔር የሚከብርበት ነው፣ ታላላቅ ሰዎች የሚገኙበት ነው። እንደዚህ ብሎ ጋብቻ ብለን የምንተው አይደለምና በጣም ደስ ይላል። ወንድማችን አባታችን ቀሲስ አብይ እንዲሁም ሌሎቹም በወንዱም ቤተሰቦች አሉ ወልደው አስተምረው ለዚህ ለተቀደሰ ቀን ዘመድ አዝማድ እንዲሰበሰብ እግዚአብሔር እንዲከብር በዚህ ሰርግ ላይ እግዚአብሔር እንዲመሰገን እግዚአብሔር እንዲሰበክበት እግዚአብሔር እንዲገለጽበት ምክንያቱ ነው። በእንደዚህ አይነት መገለጽ ለሁሉ የተፈቀደ አይደለም። በጣት የሚቆጠሩ ሰዎች የሚያደርጉት ነውና በጣም ደስ ይላል። ሙሽሮቻችን በሰላም በፍቅር እንዲኖሩ እግዚአብሔር ያግዛቸው። በዚህ ዕለት እንደ ቤተ ክርስቲያን የምንነግራቸው ጋብቻ እንዲሁ ተጀምሮ የሚበተን አለመሆኑን፣ የሚጠበቅ ተቋም መሆኑን፣ እንክብካቤ የሚያስፈልገው ተቋም መሆኑን፣ ጸሎት የሚያስፈልገው ተቋም መሆኑን፣ ሀገር የሚሰራበት ተቋም መሆኑን በትኩረት እናስረዳለን። ምክንያቱም ይህ ዘመን አመጣሹ እንደምታዩት ጋብቻን አቅልሏል። ጋብቻ እንደፈለገ እንደሚሆን እያደረገ የሚታይበት ዘመን ነው። ግን ጋብቻ በቀላል ተጀምሮ በቀላል የማይፈርስ መሆኑን መጽሐፍ ቅዱስ እየነገረ ነው። ሁለቱ አንድ ናቸው፣ ማንም አይለያቸውም። ይህ ጋብቻ የሚፈርስበት በውስን ምክንያት ብቻ አላማርሸኝም፣ አላማርከኝም፣ ከሳ፣ ጠቆረ፣ ወፈርሽ፣ ከሳሽ ተብሎ የሚፈታ ትዳር አይደለም። በደስታ በሐዘንም አብሮ የሚኖሩት ህይወት ነው። ምክንያቱም እግዚአብሔር የሚከብርበት ተቋም ስለሆነ እስከ መጨረሻው ድረስ የጸና ተቋም ነው። ጀምሬው ነበር ተውኩት አይባልም። እንደ ቤተ ክርስቲያን ያለ ምክንያት ጋብቻ አይደጋገምም። አሁን ጀምሬው ነበር በኋላ ደግሞ አፍርሼ ልቀጥል አይባልም። እስከ እድሜ ልክ የሚቀጥል ተቋም ነው ትዳር ማለት። እየሰማችሁ ነው? እስከ መቼ ድረስ? ሌሎቹ ጋብቻ ኮንትራት ነው ነው የሚሉ። በቤተ ክርስቲያን ጋብቻ ኮንትራት አይደለም፣ ህይወት ነው። እስከ ፍጻሜ ድረስ የሚቀጥል ህይወት ነው እንጂ በየምክንያቱ ተጀምሮ የሚቀር አይደለምና ሙሽሮች ልትበረቱ ያስፈልጋል፣ ልትጸኑ ያስፈልጋል። አደራውን የተቀበላችሁ በዚህ ህዝብ መሃል ነው። ይሄ ትዳር እስከ መጨረሻ የጸና እንዲሆን የሁለታችሁ ፍላጎት የመጀመሪያውን ቦታ ይወስዳል። ከዚያ ደግሞ የእግዚአብሔር ፈቃድም ሆኗል። እስከ መጨረሻው እግዚአብሔር ያጽናልን። ለግራና ቀኝ ላሉት ለቤተሰቦች እንኳን ደስ አላችሁ በሏቸው። በቶ ይችላል ሁላችሁ
ደስ ብሏችኋል አይደለ? መቼም እዚህ የመጣችሁ ደስ ብሏችሁ ነው። ግራና ቀኝ ደስታውን ለመካፈል እንኳን ደስ አላችሁ ለማለት እንኳን ለዚህ ያበቃችሁ ለማለት ነው። እንደምታዩት ቤቱ የካህናት ቤት መስሏል። እዚህ ሚዜው አካባቢ ያለው ደመቅ ያለ የምታዩት የካህናት ሰፈር ነው። ካህናቱ ደግሞ መልእክት ያስተላልፋሉ። በጣም ደስ የሚል ነው። እንግዲህ በነፍስ አባታቸው በወላጃቸው እየተመከሩ እየተዘከሩ ይቀጥላሉ። እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም ያድርግልን። የእግዚአብሔር ሰላም በእያንዳንዳችን ይድረስልን። ምክንያቱም ስንተኛም ስንነሳም ስንደሰትም ስናዝንም ማን ይመሰገናል? ማን ይመሰገናል? እግዚአብሔር። መጽሐፍ ቅዱስ እንደነገረን የእግዚአብሔር ፈቃድ ይሁን ብለን ነው እኛ የምንተወውና በደስታ አሰባስቦናል። ስለ ነገው ደግሞ እግዚአብሔር ያውቃል። የነገውን እግዚአብሔር ያስተካክልልን። ማዕደ አብርሃምን የባረከ እኛን ይባርክልን። የአብርሃምን የሳራን ጋብቻ የባረከ ጌታ የሙሽሮቻችንን ይባርክልን። አሁን ሁላችሁ ተነሱና ማዕድ የእሱን ጸሎት እንጸልያለን። ማዕደ አብርሃምን የባረከ አምላክ እንዲባርክልን እንዲቀድስልን የልጆቻችንን ሕይወት የተባረከ የተቀደሰ አድርጎ እስከ ፍጻሜ ዘመን ድረስ ልጆች ወልደው ሀብት ንብረት አፍርተው በደስታ እንዲፈጽሙ የእግዚአብሔር ቅዱስ ፈቃድ ይሁንልን። ተረፈ መዓልቱን ባርኮ ቀድሶ ቢሰጠን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደለውን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስራ ኃጢአቴ ወኃጢአተ ኩሉ ሕዝብ የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን። አሁንማ እንደምንድነሽ? አሁንማ እንደምንድነሽ? የደስታዬ ምንጭ አበባዬ ነሽ፣ አበባዬ ነሽ። አሁንም እንደምንድነሽ? አሁንም እንደምንድነሽ? የደስታዬ ምንጭ አበባዬ ነሽ፣ አበባዬ ነሽ። አሁንም እንደምንድነሽ? አሁንማ እንደምንድነሽ? የደስታዬ ምንጭ አበባዬ ነሽ፣ አበባዬ ነሽ። አሁንም እንደምንድነሽ? አሁንም እንደምንድነሽ? የደስታዬ ምንጭ አበባዬ ነሽ፣ አበባዬ ነሽ። ከፊት ያጠፊብኝ ወጥተሽኝ ከብኝ ሳይሽ በመዓዛሽ ዓይኖችን ጨፍኝ ደህና ዋል ብለሽኝ ሄደሽ በማለዳ ጠረንሽ ይቀራል የኔ ጽጌረዳ። አሁንማ እንደምንድነሽ? አሁንማ እንደምንድነሽ? የደስታዬ ምንጭ አበባዬ ነሽ፣ አበባዬ ነሽ። አሁንም
ያደርግሻል መሽቶ አልማዝ መሳይ ዓይንሽ ቀለሙ አረንጓዴ እንዳይወጣ አረገው ፍቅርሽን ከሆዴ አሁንማ እንደምንድን ነሽ አሁንም እንደምንድን ነሽ የደስታዬ ምንጭ አበባዬ ነሽ ወይ አበባዬ ነሽ ድማሜ አንቺው ነሽ ዓለሜ ድማማ ሲወለም ባራዳ የኔ ጽጌረዳ ገላሽ እንደ ፀሐይ ችለው ማብረቅረቅን ገላሽ እንደ ፀሐይ ችለው ማብረቅረቅን የስንቱን ማጌጫ ያስንቀኛል ወርቅን የስንቱን ማጌጫ ያስንቀኛል ወርቅን አቅፈሽ ስታሞቅኝ ገብተሽ ከጓዳዬ አቅፈሽ ስታሞቅኝ ገብተሽ ከጓዳዬ መሆኑን አወቅኩት መራቅሽ ሸዳይ መሆኑን አወቅኩት ትዝታ ሸዳይ ድማማ ድማሜ አንቺው ነሽ ዓለሜ አረ ድማማዬ አረ ድማማዬ አረ ድማማዬ አረ ድማማዬ አረ ድማማዬ አረ ድማማዬ ድማሜ አንቺው ነሽ ዓለሜ ድማማሽ ወለም ባራዳ የኔ ጽጌረዳ የጽጌረዳ ዘንግ ባይሞላም እፍኝ የጽጌረዳ ዘንግ ባይሞላም እፍኝ በውበት ያደምቃል ሰፊውን እልፍኝ በውበት ያደምቃል ሰፊውን እልፍኝ ያስደስታል ዛሬ ቀኑ ከነው ምሽቱ ልዩ ነው ውበቱ አቤት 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 ደስ ማለቱ ደስ ይላል ምሽቱ ያስደስታል ዛሬ ቀኑ ከነው ምሽቱ ልዩ ነው ውበቱ አቤት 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 ደስ ማለቱ የትላንቷም የሚነፍሰው ቃል የሴትነት ክብሯን ጠብቃ የዛሬን የሰርጓን ቀን ናፍቃ ለወግ ለማረጓ ስትበቃ የእልቷን በፀሐይ ጨረቃን መስላት እልልን በልላት በሉንስ በንላት አሁንሽ ዛሬ ነው እንበላት ሙሽሪት ዛሬ ያስመላት
ሊበቃ ሲዳር ተነሱ ድምተኛን ጨፍር ትዳራችሁ ሰምሮ ዓለም ይታይበት ልጆች ይወለዱ ፍቅር ይንገስበት ዓለም ዛሬ ነው በለው ሙሽራው ያለኝ አስማናለው ዓለም ዛሬ ነው በለው ሙሽራው ያለኝ አስማናለው ያስደስታል ዛሬ ቀኑ ነው ምሽቱ ልዩ ነው ውበቱ አቤት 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 ደስ ማለቱ ደስ ይላል ምሽቱ ያስደስታል ዛሬ ቀኑ ነው ምሽቱ ልዩ ነው ውበቱ አቤት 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 ደስ ማለቱ ወዳጅ ቤተ ዘመድ ፈንድቆ ወዳጅ ሲሸኛችሁ መርቆ ደስታችሁ የሞቀ ትዳር ሰርክ አዲስ የጫጉላ ፍቅር ትዳራችሁ ሰምሮ ዓለም ይታይበት ልጆች ይወለዱ ፍቅር ይንገስበት ጠንካራው መንፈሴ ትዳር ትዳር ይላል እስክትወጣ ነፍሴ ትዳር ትዳር ይላል እስክትወጣ ነፍሴ ጽናትን በሳራ ደሞም በአብርሃም አሳይቷል በኢየሩሳሌም አሳይቷል ዓለም በኢየሩሳሌም ለትዳር አብረን እንጣር በቃል ኪዳን እንድንጸና ይርዳን ቆርጠው ከተነሱ ለመልካም ጋብቻ ማሰብም የያዙትን ብቻ ማየትም ማሰብም የያዙትን ብቻ ታማኝ ስንቅፋት አይንካው እግሩን ተካፍሎ አዳሪ ነው ደስታ ችግሩን ተካፍሎ አዳሪ ነው ደስታ ችግሩን በርቺ ኋላ እንዳትረቺ ለትዳር አብረን እንጣር የፍቅር ጀግንነት ሚዛኑ ሲለካ ጎበዝ ያላንድ ሰው ቢያገኝም አይነካ
በርትቶ ባመነው የጸና እሱ ነው የጊዜው የዘመኑ ጀግና እሱ ነው የጊዜው የዘመኑ ጀግና በርታ በርታ ኋላ እንዳትረታ ለትዳር አብረን እንጣር ትዳርን መስርቶ እየተጋገዙ መኖር ነው በርትቶ እየተጋገዙ መኖር ነው በርትቶ ሲጣፍጥ በፍቅር ሕይወት እንደማረ ይህ ነው ከራስ አልፎ ለሌሎች ማማረ አልፎ ለሌሎች ማማር ለፍቅር ይደርሳል እግዚአብሔር በቃል ኪዳን እንድንጸና ይርዳል ለፍቅር ይደርሳል እግዚአብሔር በቃል ኪዳን እንድንጸና ይርዳል ዛሬ አበባዬ ፈክተሻ ሆነሽልኝ ድምቀት ተሞሽረሽ ቆመሻል በዛሬዋ ዕለት በእጆች ጽጌረዳ ሲያስይዙሽ ወዳጆቼ የጓጓሁላትን ቀን አየኋት ተደስቼ